ይህ ኢትዮ ኢንፎ ነው። በያላችሁበት እንደምን አደራችሁ አረፈዳችሁ ዋላችሁ አመሻችሁ ለነል እንወዳለን። ቤተሰብ ስለሆናችሁና ሰብስክራይብ አድርጋችሁ ስለምትከታተሉን እጅግ እናመሰግናለን። አሁን مناቀርብላችሁ ታሪክ በአንድ ግሪካዊ የተጻፈ ሲሆን በኢቲ 302 ተሳፍሮ ወደ ኬንያ ሊሄድ ብሎ ያጋጠመውን ጉዳይ በፌስቡክ ገጹ እንዳስነበበው ነው። ትርጉሙ ከግሪክ ወደ እንግሊዝኛ ከዛም ወደ አማርኛ ነበር። አንዳንድ ግጥፈቶች ቢኖሩም የታሪኩ ጭብጥ ግን እንደተጠበቀ ነው። ማርች 10 2019 የእድል ቀኔ በአንቶኒስ ማቭሮፓውሎስ። ከስድስት ደቂቃ በኋላ የተከሰከሰውን የበረራ ቁጥር ኢቲ 302ን ከአዲስ አበባ ወደ ናይሮቢ ለማግኘት በሩጫ ላይ ነበርኩ። በከባድ ድንጋጤና መቻኮል ላይ ነኝ። ማንም ሰው በፍጥነት አልፌ ወደ በረራዬ እንድቀላቀል እየረዳኝ አይደለም። ለሁለት ደቂቃ ያህል በንዴት አቅሌን ስቼ ነበር። እንደምንም ወደ በረራው መግቢያ ስደርስ የመጨረሻው ተሳፋሪ ወደ አውሮፕላኑ ሲገባ አየሁ። የመግቢያ በሩም ተዘግቷል። በረራውን እንድቀላቀል ማመጽን ያስኩኝ። ላንቃዬ እስኪላቀቅም ጮኩ። የሚሆን ነገር አይደለም። እንደውም ሻንጣዬ ባለመጫኑ ሌላ ችግር ሆነ። ከ10 እስከ 15 ደቂቃ ሊጠብቁኝ ይችሉ እንደነበር ግን ሻንጣዬን ማስጫን እስከ 40 ደቂቃ እንደሚፈጅ ነግረውኝ አሰናበቱ። በኋላ ደግሞ ቆይቼ እንደተረዳሁት ሌላ የዘገየሁበት ምክንያት ከመጀመሪያ በረራዬ በፍጥነት በመውጣቴ ወደ ሁለተኛው በረራዬ ማለትም ኢቲ 302 የምትወስደኝ ሴት አለመገናኘታችን ነበር። በኋላም የአየር መንገዱ ሰራተኞች እጅጉን ተባብረውኝ በሚቀጥለው በረራ ማለትም በኢትዮጵያ አቆጣጠር 5 ሰዓት ከ20 በሚነሳው አስተላልፈውኝ ለተፈጠረው ሁኔታ ይቅርታ ጠይቀው ወደ አንድ ጥሩ ካፌ እንድቀመጥ አደረጉ። 4 ሰዓት ከ50 ሲሆን ቀጣዩ በረራን በመቀላቀል ላይ እንዳለው ሁለት የደህንነት ሰራተኞች ወደ እኔ ተጠግተው በደህንነት ጉዳይ ምክንያት በተዘጋጀልኝ ቀጣይ በረራ ላይ መሳፈር እንደማልችል ነገሩ። ምክንያቱንም ከአለቃቸው እንደምሰማ ነግረውኝ አብሬያቸው እንድሄድ አየቁ። እጅጉን በጣም አመጽኩ። ሁኔታውም ስላልገባኝ ይህን ማድረግ እንደማይችሉ ተናገሩ። ነገር ግን አመጼ የትም እንደማያደርሰኝ ስለተረዳሁ ወደ አለቃቸው እንዲወስዱኝ አደረጉ። ወደ አየር መንገዱ ፖሊስ ጣቢያ ማመራን። የደህንነት አለቃውም በዝግታ እያደረግኩ ያለውን አመጽ አቁሜ አምላኬን እንዳመሰግን ነገረኝ። ምክንያቱም ልሳፈርበት የነበረው ኢቲ 302 በአሁኑ ሰዓት ያለበት እንደማይታወቅ ነገር። ቀጣዩን በረራ እንደወጣ የተደረገበት ምክንያት ማንነቴ እስኪረጋገጥ መሆኑ አሳወቀ። በረራው ላይ ያልገባሁበት ትክክለኛ ምክንያት መጣራት ነበር። ጉዳዩ ጅግር አጋባኝ። መጀመሪያ ይህ ሰው ይዋሸኝ ነው ያሰብኩኝ። ነገር ግን የፊት ገጽታውንና ኮስታራነቱን ስመለከት ሁነቱን መሆኑን ተረዳ። መሬት የከዳኝ ያህል ተሰማኝ። 2 ሰከንድ ያህል ራሴን ሳት ስመለስም ምን አጋጥሟቸው ይሆን በያስብ እናልባት የመገናኛ መስመር መቋረጥ ይሆን በያስብ አቅራቢያዬ የነበሩት ሰዎች ጥሮች ስለነበሩ ምን ሆነ ነው ብለው ጠየቁ። ያስኩትንም ቃ ወስደው አንድ ሳሎን ውስጥ እንድቆይ ያረጉ። ተመልሰው እስኪመጡም እንዳልንቀሳቀስ አስጠነቀቁ። ወዲያው ኢንተርኔት ከፍቼ ስለነበረው ዜና ለማየት ሞከርኩ። በናይሮቢ ያሉ ጓደኞቼ በረራው 30 ደቂቃ እንደዘገየ ነገር። ወዲያው ባልታሰበ ሁኔታ የአየር መንገዱ ዋይፋይ ሙሉ በሙሉ ጠፋ። በቀጥታ የስልክ መልእክት በመላላክ የቅርብ ጓደኞቼ ፕላኑ በተነሳ በደቂቃ ጊዜያት መከስከሱን ሰማሁ። ይህም ዜና በግሪክ ሚዲያ በመዘገብ ላይ እንዳለ ነገር። ወዲያውም የቅርብ ቤተሰቤን ደህንነቴን መንገር እንዳለብኝ ተሰማኝ። በዚያች ቅጽበትም ምን ያህል እድለኛ መሆኔን ተገነዘብኩ። ተዝለፍልፌም ወደቅኩ። ይህን ጽሑፍ ድንጋጤን እየተቆጣጠርኩ ነው የጻፍኩት። የምጽፈውም ረቂቅ የሆነው እድል ከቁጥጥር ውጪ በሚፈጠሩ ሁኔታዎች የመኖርና ያለመኖር እድላችን ይወሰናል። በሚሊዮን የሚቆጠሩና እርስ በእርስ እንደ ድር የተወሳሰቡና የተጠላለፉ ለማስተዋልም የሚያዳግቱ የህይወት ገጠመኞች አንዱ መዛባት ህይወት ወይም ሞት ይሆናል። በህይወቴ ለመጀመሪያ ጊዜ በጻፍኩት የፌስቡክ ጽሑፍ ተደስቻለሁ። በአሁኑ ሰዓት በህይወት መኖሬ እጅግ ያስደስተኛል። ጓደኞቼና የቅርብ ቤተሰቤ ለሰጣችሁኝ ፍቅርና የሞራል ድጋፍ እጅግ አመሰግናለሁ። ወዝወዝ ለማለት ባላረጅም ለመሞት ግን ገና ነኝ ብዬ አስባለሁ። እሁድ ማርች 10 2019 ከቀኑ 7 ሰዓት አዲስ አበባ ኢትዮጵያ ተጻፈ።